አመሰግናለሁ ኃይለ ሚካኤል። እንዴት አመሻችሁ ተመልካቾቻችን። እንግዲህ ይህ መንገድ ማስዋብ ስራ መነሻውን ከቦሌ ዓለም አቀፍ አየር ማረፊያ አድርጎ እስከ አንድነት ፓርክ ቤተ መንግስት ድረስ የሚዘልቅ ነው። በዚህ የመንገድ ማስዋብ ስራ የመንገድ አካፋዮች የተለያየ ቀለም ባላቸው አበባዎች እንዲዋቡ ተደርገዋል። ከዚህ በተጨማሪም የተለያየ ቀለም ያላቸው መብራቶችም እንዲያሸበርቁ ተደርገዋል። በመንገድ ዳር የሚገኙ የመንገድ መብራት ፖሎችም አረንጓዴ፣ ቢጫ፣ ቀይ ቀለም ባላቸው መብራቶች እንዲያሸበርቁ ተደርገዋል። ከዚህ በተጨማሪ አሁን ባለንበት ቦሌ ድልድይ አደባባዩ ጋር እንደምንመለከተው በትልቅ ፕላስቲክ የልብ ቅርጽ ተሰርቶ በርካታ ቀይ አበባዎች ተተክለዋል። ይህ የልብ ቅርጽ እንግዲህ እዚህ አካባቢ ብቻ አይደለም የተሰራው፣ እስጢፋኖስ አካባቢም በዚሁ መልኩ በትልቁ የልብ ቅርጽ ተሰርተዋል። አሁን እንደምንመለከተው አበባዎቹ ገና አልፈኩም፣ ከወዲሁ ግን ትኩረት መሳብ ጀምረዋል። አበባዎቹ ፈክተው ልብ ቅርጹን በሚሸፍንበት ሰዓት ደግሞ ምን ያህል ውብ ሊሆን እንደሚችል ከወዲሁ መገመት ይቻላል። በዚህ በመንገድ ማስዋብ ስራ ላይ እንግዲህ አካባቢ ነዋሪዎችም የተሰማቸውን ስሜት አጋርተውናል። የተሰራው ስራ እጅግ ውብና ማራኪ እንደሆነ ነው የገለጸልን። አሁንም እዚህ አጠገቤ አንድ ወጣት ይገኛል፣ በዚህ አካባቢ ሲንቀሳቀስ ነው ያገኘሁት። እስኪ በቅድሚያ አመሰግናለሁኝ፣ ራስን አስተዋውቀን። ኦኬ፣ ሰባዲ ሱልጣን እባላለሁ። እስኪ እንዴት አየኸው እዚህ አካባቢ የተሰራውን ስራ? በመንገድ ዳር ላይ የተለያዩ መብራቶች ተተክለዋል፣ እንዲሁም አበቦችም ተተክለዋል እና ምን ይመስላል ትዝብትህ? እንዴት አገኘው? ኦኬ፣ በጣም ደስ የሚል አካባቢ ነው። ኦልሞስት ከፍላሚንጎ ጀምረ እስከ ቦሌ ድልድይ ስትመጣ ያለው ድባብ በአጠቃላይ ይሄ መንገድ አካፋዩ ግሪነሪ ስራዎች በአጠቃላይ በጣም አትራክቲቭ ናቸው። መብራቶች፣ መንገድ ላይ መብራቶች ራሳቸው ኤቭሪ ነገሮችን እያየ መሄድ የምትችልበት ሁኔታዎች ላይ የተፈጠረበት ነው። በጣም ኢንተረስቲንግ የሆነ አካባቢ ናቸው ብዬ አስባለሁ። ከዚህ በተጨማሪ እንደዚህ አይነት ስራዎች ሌሎች አካባቢዎች ላይ እንዲሰራ የምታስተላልፈው መልእክት ምንድን ነው? አዎ፣ ኦልሞስት ይህ አካባቢ ካሉት አዲስ አበባ ካላቸው አካባቢ አንጻር ስንመለከታቸው የመንገድ አካፋይ ግሪነሪ ኤሪያ ዘኦንሊ እዚህ ቦታ ላይ ነው አለ ብለን የምናስበው። በስተጀርባም በቦሌ መድኃኔዓለም ጀርባ ላይም ያለው እዛ ጋርም ኢንተረስቲንግ የሆነ ቦታ አለ። ነገር ግን ሌሎች የአዲስ አበባ ክፍለ ከተሞች ላይ ስንመለከት በብዛት አይታይም። የዚህ ተሞክሮ የዚህ አሰራር ስርዓቶች ሌላውም ክፍለ ከተማ ላይና ሌላው አካባቢ ላይ በእንደዚህ በአዋባና በጽዱ በሆነ ሁኔታ ላይ ቢሰራ ጀስ አብዛኛው ሰው የሆነ ለመዝናናትም ለእይታም የሚመርጠው አካባቢ ይሆናል ብዬ አስባለሁ። ይህ ስራ ሌላ ቦታ ላይ እንደዚህ ተሞክሮ የሚሰፋበት ሁኔታ ላይ ቢፈጠር የተሻለ ውበት ያላት ከተማ፣ ጽዱ የሆነች ከተማ ማየት እንችላለን ብዬ እናስባለን። እናመሰግናለን። ኦኬ፣ እኔም አመሰግናለን። እንግዲህ ኃይለ ሚካኤል፣ ከዚህ በተጨማሪ እኔም በቀን ላይ ተገኝቼ አንድ ስራ ሰርቻለሁኝ። ከዚህ አካባቢ ላይ እንግዲህ ከቦሌ ዓለም አቀፍ አየር ማረፊያ የሚወጡ መንገደኞች ወደ አካባቢያቸው ወደሚፈልጉት ቦታ የሚወስዳቸው የታክሲ አሽከርካሪዎች የመጀመሪያ የተጓዦቹን የመጀመሪያ ስሜት የሚጋሩ ናቸው። እነሱንም አነጋግሬ ያለሁኝ፣ የተለያዩ የስነ ልቦና ባለሙያዎችንም አነጋግሬ ያለሁኝ። ምንድን ነው የነዚህ አበባዎች የዚህ ብርሃን የመብራቱ ሰዎች ላይ የሚያሳድረው ጥሩ እይታ፣ ጥሩ አሉታዊ አዎንታዊ ጎን ምን ይመስላል ሲልም ጠይቄያቸዋለሁኝ። ይህንን ለተመልካቾቻችን ቀጥታ ከስቱዲዮ እንጋብዛለን። መልካም ቆይታ። አዲስ አበባ የትውልድ አገሬ። በፊት ላይ እንኳን እንደ ስሙ አበባ የሚለው ነገር እንኳን የምታገኝበት ነገር አይደለም። በተለይ ግን አሁን ከቅርብ ጊዜ ወዲህ በተለይ ከአዲስ አበባ ቦሌ ኤርፖርት እስከ ቤተ መንግስት ይመስለኛል አሁን ይሄ ያለው የምታየው ነገር በጣም አመርቂ፣ አስደሳች፣ ግፋበት፣ ቀጥልበት የሚያሰኝ ነው። አሁን በጣም ደስ ከሚል ነገር የመንገድ ላይ አበቦቹ ራሱን የቻለ ውበት፣ ራሱን የቻለ የአካባቢው ጽዳት፣ እንደዚሁም ደግሞ የመብራቱ ከኤርፖርት ጀምረ ከአይሮፕላኑ ራሱ ከተቀመጠችው የመጀመሪያ አይሮፕላን ጀምረ እስከ መስቀል አደባባይ እስከምደርስ ድረስ ያለው ውበት በጣም ደስ ይላል። ለእኛም ብቻ ለምንሰራው ሳይሆን ለሚያየው ለሚጓዘውም ሰው በጣም ነው ደስ የሚለው። ከተሞችን በአበባና በመብራት ማስዋብ ለእይታ ከሚፈጥረው ደስታ በተጨማሪ በማህበረሰቡ ዘንድ ጥሩ መንፈስን የሚፈጥርና መልካም አስተሳሰብ እንዲኖር የማድረግ አቅም አለው። እንግዶችም ወደ ከተማዋ ሲገቡ የመጡበት ሀገር መልካም እንደሆነና ቆይታቸውም ጥሩ እንደሚሆን የሚነግርና እንኳን ደህና መጣችሁ እያለ በመልካም ምኞት የሚቀበልም ነው። መልካም ነገር ባየን ቁጥር ውስጣችን የመታደስና ተጨማሪ ኃይልን የማግኘት ነገር ይፈጥራል። ለከተማ ነዋሪ በአካባቢ በሚኖርበት ሰዓት ላይ
የሚያያቸው ብርሃኖች፣ የሚያያቸው አትክልቶች ጥሩ መንፈስን እንዲፈጥሩለት፣ አስተሳሰቡ መልካም እንዲሆኑ፣ ጭንቀቶችንም እንዲቀንስ፣ ፍርሃቶችን እንዲያስወግድ፣ መልካም ነገርና ተስፋን እንዲያሳድር ይረዳዋል። ከውጭ ለሚመጡ እንግዶች ደግሞ የሚመጡበት ሀገር መልካም እንደሆነ፣ መልካም አቀባበል እንደሚደረግላቸው፣ ከዚህም በኋላ የሚኖራቸው ቆይታ እዛ ጋር እንዳዩት ብርሃንና ለአይን ሳቢ የሆኑት ነገሮች እንዳሉ ሁሉ ቀጣይም ቆይታቸው መልካም እንደሚሆንና በምቾት የተሞላ ደስ የሚል ጊዜ እንደሚኖራቸው ተስፋን ይሰጣል። እንግዳ ሲመጣ በአበባ ነው ዌልካም የምንለው አይደል? እንኳን ደህና መጣ ብለን የምንቀበለው። ስለዚህ አዲስ አበባችን ራሷ ዌልካም እያለች ነው እንግዶቻችን እንኳን ደህና መጣችሁ እያለች ነው፣ ኮምፎርታብል እንዲሆኑ እያደረገች ነው። ይህ መንገድ ከቦሌ ዓለም አቀፍ አየር ማረፊያ ወደ ከተማዋ የተለያየ አካባቢ የሚወስድ በመሆኑ የተለያዩ ሀገራት ዲፕሎማቶች፣ ቱሪስቶች እንዲሁም ቆይታቸውን የተለያዩ ሀገራት ላይ ያደረጉ ኢትዮጵያውያንና ትውልድ ኢትዮጵያውያን ወደ ሀገር ቤት ሲገቡ የሚመለከቱት የመጀመሪያው አካባቢ ነው። በስፍራው የታክሲ አገልግሎት የሚሰጡት አለምሸትና ደሳለኝም እንግዶቹ በመጀመሪያ መንገዱን ሲመለከቱ የሚሰጡትን አስተያየት እንዲህ ይገልጹታል። ዋው ነው የመጀመሪያው፣ በጣም ደስ ብሏቸው ነው። አንዳንድ ጊዜ ያው መቆም የማይቻልበት ቦታ ይሆንና ፎቶግራፍ መነሳት ይፈልጋሉ። እነሱ ጋር ከዚህ የተሻለ ቦታ እንዳለ ያምናሉ፣ ግን የማትጠብቀው ነው። ልክ አሁን ከዚህ ጋር ስትመጣ የመጀመሪያ ወይ ከውስጥ ከፍቶ ይሆናል፣ ድካም አለ፣ በእንቅልፍ ልብ ነው የምትመጣው። ከዛ በኋላ ደግሞ እዚህ ጋር ስትመለከተው የሚያስደስት ነገሮች ታያለ። ሰው በጣም ነው የሚገረመው በውበቷ በእድገቷ። ከኤርፖርት ጀምረ እስከ መስቀል አደባባይ እስከምደርስ ድረስ በጣም ደስ የሚልና ቆንጆ ውበት ስላለው ሰውም ጥሩ አመለካከት ነው የሚሰጠን። ጠብቁት፣ ተንከባከቡት፣ እንደዚሁም ከአደጋ ጠብቁት የሚል ጥሩ አስተያየት ይሰጠናል። ውብ አዲስ አበባ የትውልድ አገሬ። አካባቢው በእንደዚህ መልኩ በአበቦችና በመብራት መዋቡ የሚመጡት እንግዶች ከተማዋን እንዲወዷትና ቆይታቸውም የተረጋጋ እንዲሆን የሚያደርግ ነው። አሁን ያለው ሁኔታ አገሪቷን እንዲወዷት፣ ኢንቫይሮመንቱን እንዲወዱት፣ ከዛ በተረፈ ደግሞ አበባና መብራት መረጋጋትን፣ ጥሩ መሆንን፣ የተሻለ መሆንን፣ ሰላም መሆንን ስለሚያሳይ ስቴብል ሆነው ተረጋግተው ወደውት እንዲቆዩ የሚያደርጋቸው ይመስለኛል። ያን ተጽዕኖ ሊፈጥር ይችላል። ብዙ ጊዜ ጨለማ ውስጥ የሚቆይ ሰው አስተሳሰቡ ይጨልማል፣ ፍርሃትን ነው ውስጡ የሚያዳብረው። እነዛ ነገሮች ደግሞ ወደ ውጥረትና ድባቴ ውስጥ ይከቱታል። የበለጠ ራስንም እስከ ማጥፋት ብዙ መጥፎ ነገሮችንም የመፍጠር አቅም አላቸው። ብርሃን የበዛበት አካባቢና እጽዋቶች የበዙበት አካባቢ መቆየት ግን የሚፈጥረው መልካም የሆነ ገጽታ አለ። ስሜት እንዲረጋጋ ተጨማሪ ያህል ድካምን ቢሰማ የበለጠ ኃይል እንዲኖር የበለጠ የማሰብ አቅምህ እንዲጨምር የማድረግ አቅም አላቸው። ስለዚህ እነዚህ ሰዎች እዚህ ሲመጡ በሚመጡበት ሰዓት ቆይታቸው ያሰቡትን ወይም ያቀዱትን ዓላማ አሳክተው እንዲሄዱ አእምሯቸው ሳይረበሽ የተረጋጋ መንፈስ ይዘው ቆይተው ተደስተው እንዲሄዱ ያደርጋል። እንዲህ ያለው ስራ በተወሰኑ አካባቢዎችና ከተሞች ላይ ብቻ ሳይወሰን በሰፊው ቢሰራ የተሻለ ማህበረሰብን ለመፍጠርና ማህበረሰባዊ መስተጋብርን ለማጠናከርም የሚያግዝ ይሆናል። ለምሳሌ የተመታ መስታወት፣ የተሰበረ መስታወት አይተህ ድንጋይ ከመወርወርና አበባ አይተህ ድንጋይ ከመወርወር ያንኛው ይገፋፋሃል፣ ተጨማሪ ስሜትህን ቫዮለንት ለመሆን ያጋልጠሃል እንደገና። ስለዚህ የአበቦች የብርሃን መወር ቫዮለንስንም ጥፋት ለማድረስ መነሳሳትንም የሚቀንስ ስሜት ይሆናል። ጨለማ ሲሆን በጊዜ ሲጨልም ለመሸሽ ትሞክራለህ። ብርሃን ሲበዛ ግን ስራህን ብዙ የመስራት አቅም ይኖራል። ያም ኢኮኖሚካሊ እድገት ይኖራል። ማህበረሰባዊ ግንኙነታችን ይጨምራል። አስተሳሰባችን የተሻሻለ ይሆናል። እርስ በርስ በተገናኘን ቁጥር እድገትም ይኖራል። እንደ ሀገርም እድገት ለማየት ይረዳናል እና ሁሉም ከተሞች ይሄንን ሞዴል ቢከተሉት የተሻለ ይሆናል ብዬ አስባለሁ። እንደ ህብረተሰብም ከአካባቢያችን ብንጀምር ከተማችን በቀላሉ የመልማትና ብርሃንን የማግኘት በእጽዋት የመከበብ እድልም ይኖራታል። ሙቀትንም የመቀነስ አቅም ይኖራቸዋል ብዬ አስባለሁ። እነዛ ነገሮች ሲኖሩ ስትረስ ይቀንሳል ወይም ውጥረት ይቀንሳል፣ ድባቴዎች ይቀንሳሉ። ደስተኛ ማህበረሰብ ይኖረና ጥሩ ትውልድ መቅረጽ እንችላለን ብዬ አምናለሁ። ውብ አዲስ አበባ የትውልድ አገሬ።